ሰሙኑን በአዲስ አበባ ከተማ ና በኦሮሚያ ክልል ከፌዴራል ና ከኦሮሚያ ክልል አመራሮች ጋር በትግራይ መልሶ ግንባታ በእስረኞች መፈታት ና ሌሎች ወሳኝ ጉዳዮችን ውይይት ሲያደርግ ሰንብቷል በፕሬዝዳንት ጌታቸው ረዳ የተመራው የትግራይ ጊዜያዊ አስተዳደር ካቢኔ የንግድ ማህበረሰብ በትግራይ መልሶ ግንባታ የሚኖረው ድርሻ በተመለከተም በአዲስ አበባ ከሚኖሩ የትግራይ ተወላጆች ጋር ምክክር አድርጓል በፕሬዝዳንቱ የሚመራው ቡድን ተሳታፊዎቹ ትግራይን መልሶ ለመገንባት ሀላፊነታቸው እንደሚወጡ በመ። በቀጣይ ጊዜያዊ አስተዳደሩ መስራት የሚጠበቅበትን የቤት ስራም ተቆመዋል የትግራይ ጊዜያዊ አስተዳደር በትግራይ ያሉ ማነቆዎችን ከመፍታት ጎን ለጎን ከሌሎች ክልሎች ሆነ ከፌዴራል መንግስቱ ጋር ያለውን ግንኙነት በማጠናከር እንደሚሰራም የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ገልጸዋል ስ ፌዴራል መንግስት እሱን ኣብ መትከልን ከፌደራል መንግስቲ ጋር የጀመርነው ግንኙነት መርህ ላይ የተመሰረተ ነው የሚሆነው ይህ መልካም ግንኙነት ደግሞ አጥናክረ ልንቀጥልበት ይገባል የትግራይ ህዝብ ጥቅም ለማረጋገጥ መከፈል ያለበት ዋጋ ሁሉንም መክፈል ይገባናል የትግራይ ህዝብ ጠንካራ ህዝብ ነው የተደራጀ ህዝብ ነው ስለዚህ ይህ አቅም ይዘንና ከእናንተ ከንግዱ ማህበረሰብ አባላትና ሌሎች አካላት ጋር ተቀናጅተን ትግራይን በአጭር ጊዜ ውስጥ ዳግም የማንገንባበት ምንም ምክንያት አይኖርም ስለዚህ ከፌዴራልም ይሁን ከሌሎች ክልሎች ያለን መልካም ግንኙነትና ትብብርም እንቀጥላለን የትግራይ ቴሌቪዥን የጋዜጠኞች ቡድን በአዲስ አበባ የሚኖሩ የትግራይ ተወላጆች የንግድ ማህበረሰብ አባላትን አነጋግሯል እንደ ሀገር የትግራይ እና የፌዴራል መንግስት ግንኙነት ለሁለቱም አካላቶች በጣም አስፈላጊ ና ጠቃሚ ነው በተለይ በጦርነት ላይ ለነበረው የትግራይ ህዝብና መንግስት ይህ አጋጣሚ ራሱን በደንብ አይቶ ጉዳቱን አጥፍቶ ወደ ተሻለ ነገር ያደርሰዋል የሚል እምነት አለኝ ከዚህ አንጻር ነው የዛሬውም እዚ የቢዝነስ ኮሚኒቲ ስብሰባ ምላግዝ እንዴት እናደርግ እንዴት እንስራ እንዴት ተቀናጅተን እናምጣው ማህበራዊ ኢኮኖሚያዊ የፖለቲካ ችግሮቻችን እንዴት እንፍታ አብረን እንዴት እንደግ የሚል ነው እና በጣም ደስ ይላል ንግድ ማህበረሰብ ብቻ ሲሆን ሁሉ ህብረተሰብ ሰብስቦ የተሻለ ነገር ያመጣል ብዬ አስባለሁ አሁን የተመሰረተው መንግስት ጊዜያዊ መንግስት ና በቀጣዩም የሚመጣ መንግስት ከንግዱ ማህበረሰብ እና ከምሁሩ ከሌላውም ከሙሉ የአካባቢ ተወላጅ ጋራ የጠበቀ ግንኙነት በማድረግ በአንድ አላማ ና ለአንድ ግብ ከተንቀሳቀሰ በአጭር ጊዜ ውስጥ ብዙ ለውጦች ይመጣሉ ብዬ አስባለሁ እንደ ንግድ ማህበረሰብ እንግዲህ አሁን ማህበረሰቡም ራሱ እዚ አካባቢ ያለውም ትግራይ ውስጥ ያለውም በብዛት ከስራ ውጭ የሆነበት አጋጣሚ ነው ያለው በቀድሞ አቋሙ አደለም ያለው ግን አሁንም ቢሆን ያለው ሐላፊነት ከትግራይ ውስጥ ያለው ሰው ሞር እዚህ ካለ የባሰ ሁኔታ ስላለ ጤና ጠቢያዎች ፈርሰዋል ትምህርት ቤቶች ፈርሰዋል አኳል ጉዳቶች የተጎዱ አካል ጉዳቶች አሉ ስለዚህ እነዚህ መንግስት ከፌዴራል መንግስትም ይሁን ከ አቀፍ እረታ ሰጭ ድርጅቶች ተገናኝቶ መፍትሄ እስኪያመጣ ድረስ እዚህ ያለው ማህበረሰብ ደግሞ ያለችውን የተጎዳ ሚሆን ያለችውን አድርጎ ማስጀመሪያ ሊሆን እንደሚችል ክልል መንግስቱ የገቢ ማሰባሰብ ሚሆን ሌሎች የሚያስፈልጉ እርዳታዎች እንዲያዘጋጅልን ለማድረግ ና ይህንን አብሮ ለመስራት የተወሰኑ ኮሚቴዎች ተቋቁመዋል በዛው መልክ ግንኙነቶች ተደርጎ አስቸኳይ የሆኑ እርዳታዎች ሊደረጉበትና ድጋፎች ሊደረጉበት የሚችል መንገዶች ለማድረግ ቃል ገብቶ ነው የወጣው